እንደምንላቸዋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከጻይ ሞጫ እስከ ጻይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ደግሞ ይዤላቸው የመጣሁት ገጠመኝ ሁላችሁም ልትሰሙት የምትፈልጉት ባትፈልጉም እንኳን የግድ መስማት የሚገባችሁ የህይወት ጉዳይ ነው ብዙዎቻችሁ ከገጠመኞች እንደተማራችሁ እየነገራችሁ ነው ግን ገጠመኙ ላይ ብቻ ነው በብዛት ሰዎች ስትመለከቱ ማየው ሌሎቹንም ቪዲዮዎች በተለይ የዳቢሎስ ሴራ የሚለውን ብታዳምጡት የበለጠ መርጥ ገጠመኙ እንዳለ ሆኖ ሁሉንም ትምህርቶች ወደ እናንተ የማደርሰው በህይወታችሁ ተጠቃሚ እንድትሆን ነው በማንኛውም አይነት ርዕስ ሲሆን ለእናንተ የማቀርብላችሁ እንድትነቁ ነው የነቃ ትውልድ የእግዚአብሔርን ቃል በህይወት ይፈጽመዋል የነቃ ትውልድ እምነት ይኖረዋል የነቃ ትውልድ ጠላቱን ያዋርዳል አምላኩን ያከብራል ስለዚህ የምልክላችሁን ማንኛውም አይነት ትምህርት ማዳመጥ ልክ ዘጠኝ መቶ ሰዎች ሆናችሁ ወይም ደግሞ አንድ ሺህ ሰዎች ሆናችሁ ገጠመኙን እንደምታዩት ሌሎቹንም ቪዲዮዎች በዛው ቁጥር ልክ ማየት አለባችሁ እንጂ እኔ የምፈልገው ይሄኛውን ብቻ ነው ብላችሁ የምትመርጡት መኖር አይገባም ምክንያቱም አርባ ደቂቃ ያክል ሻይ እየጠጣችሁ ቴሌቪዥን እያያችሁ የምታሳልፉት ነው ቪዲዮውንም ወይም ደግሞ ትምህርቱን ብታዳምጡት ደግሞ ለነፍሳችሁ ትምህርት ለውስጣችሁም ረፍት ትሰጡታላችሁ የማይጠቅማችሁን ነገር ወደ እናንተ እንደማላቀርብ ታውቃላችሁ ስለዚህ ሁሉንም ትምህርት ማዳመጥ ግድ ይላችኋል የነፍሱ ጉዳይ እስከሆነ ድረስ ተደክሞበታል ማለት ነው ወደ ዋና ረሳችን እንግባ መመናን በድጋሚ እንደምናላችሁ አ ዛሬ ይዤላችሁ የመጣሁት ገጠመኝ የአንዲት ነርስ የህይወት ታሪክ ነው ነርስ ከመሆኗ በፊት መምህርት ነበረች መምህርት ከመሆኗ በፊት መቤት ነበረች የቤትን መቤት ከመሆኗ በፊት ደግሞ ልጅ ነበረች ወደኋላ ታሪኳን ስመልሳችሁ ከልጅነቱ እንዴት እንዳደገች ለማምጣት ነው እህታችን ቃል በቃል ፊደል በፊደል እያንዳንዱን ታሪኳን ብትነግረኝም የነገረችኝን ታሪክን የግድ ወደ ህዝብ ማውጣት የለብኝም ምክንያቱም መርጬ የሚጠቅማችሁን ታሪክ ብቻ ነው ልነግራችሁ የሚገባው በዛ ላይ ደግሞ የታሪኩ ባለቤት አሁን በህይወት እንደሌለች ነው የተነገረኝ ያ ማለት ያው እግዚአብሔር የሰጣት ቀን አልቆ በሰላም ተሰናብታለች ስጋ ደግሞ እንተቀብላ ያረፈች እህታችን ናት ለንሳ ህይወት በቅታ ግን ህይወቷ ስለሚያስተምረን አንዳንድ ነገሮችን ለእናንተ ልነግራችሁ ነው ይህንን ነገር ያመጣሁት በእህቷ ፈቃድ ማለት ነው እህቷን ች ነገር የነገረችን ከመሞቷ በፊት አንድ ጊዜ ብቻ ነው የማውቃት እና እህቴን ታውቃታለህ አለችኝ ያው አልኳት ያስተዋወቀችኝ እሷ አለችኝ ያው ያው እሷ ካስተዋወቀችን በኋላ እሷ ወደ ስጋ ወደሙ ብላ የመጣው ቢመጣ ምንም ነገር ቢሆን ስጋ ወደሙን ከመቀበል አያግደኝም አንቺ ግን ጠንከራግሽ ክርስትና ህይወትሽን ጠንክሪ ብላ መክራት ልጅቷ በአርሞ ወይም ደግሞ በዝምታ ሱባኤ ውስጥ ሆና ያለፈችው እግዚአብሔር እንኳን በዚህ መጨረሻዋን አከናወንላት ምክንያቱም የአርመሞ ሱባኤ ይዞ መሞት ትልቅ ነገር ነው አርመሞ ሱባኤ ማለት በዝምታ ውስጥ ስእሉ ፊት ቁጭ ብሎ ኃጢአትን እያስቡ ስጋውን ተቀብሎ እኔ ኃጢአተኛና በደለኛ ነኝ ብሎ መጸለይ ነው እሺ ወንድምህቶቼ ቤተሰቦቼ እናት አባቶቼ ይህንን ፕሮግራም የምታዳምጡ ቤተሰብ በሙሉ እህታችን ነርስ ነበረች ነርስነቷ ደግሞ ከቡዳ መንፈስነት ጋር አብሮ የተቀላቀለ አሰራር ነበረ ሁልጊዜ አንድ አይኗን ነበር የምትኳለው ይህንን ደግሞ ታዛ ነው የምታደረገው ያው ልጅ አልወለደችም አርባ ወደ አርባ እንደዚህ ይሆናል ብቻ ከአርባ ብዙ አያልፍም እና ያው ልታርጥ ሁለት አመት ነው እንደዚህ ሲቀራት ነው ያረፈችው ማረጥ ማለት መውለድ ማቆም ማለት ነው ያው ታቆታላችሁ ሴቶች ቶች ማለት ነው እና የእችታችን በተቻላት መጠን የቡዳን መንፈስ በላዋ ላይ ያለውን ሀይል ለማስተናገድ እና ስራውን ለመስራት ከጠንቋዮች ና ከደብተሮች ጋር ተስማማ እንደነበረ ነው የሰማሁት ፈቃዷና ፍላጎቷም ነበረ እና ለሀብትና ለንብረት ብላ የጀመረችው አካሄድ በኋላ ግን ምንም የማይጎልባትና ሀብት ኖሯት ግን አሁንም ለግብሩ ሲባል ነርስ የሆነች ማለት ነው ምንም የጎደለባት የለም በመኪና የምትመጣው የሚገርም መኪና ነበር የምትይዘው ነው የሚሉት የምትይዘው መኪናና የስራዋ ደግሞ አይገናኝም። ለምንድነው ሲባል ስራውን ስለፈለገችው ነው አዋላጅ ነበረች አዋላጅ ናት እና ሴቶች በሚወሉበት ሰዓት የሚፈሳቸው ደም አለ የማርያም ስም እዛ ቦታ ላይ አይጠራም አስተውሉ እንግዲህ ምክንያቱም ይሄ ሆስፒታል ነው የጤና ጣቢያ ነው ምንም አይነት ሃይማኖታዊ ስርአቶች አይፈጸሙበትም ግን አዋላጆቹ አንዳንድ ሆስፒታል ላይ በትንሹ ጠረጴዛው ላይ ወይም ፊት ለፊት እንድትረዳቸው የሚያደረጓሉ ና ሁልጊዜ ከአንዲት ነርስ ጋር ይጠሉ ነበር በዚህ ጉዳይ ላይ ያለፈበት ነገር አታርጌ ይሄ ኮኋላ ቀርነት ነው ምናምን ምናምን እየተባለ የሚባለውን የኦርቶዶክስ ተዋህዶ ቤተክርስቲያን አሰራር እና ትውፊቷን ለመናድ አንዲት እምነቷ ሌላ የሆነች ሴት ሁልጊዜ ትቃወሟት ነበረ አንደኛዋ ነርስ ማለት ነው በመካከሉ ደግሞ እችኛዋ እህታችን የታሪኩ ባለቤት ትገባ ነበረ እንግዲህ ሶስት ናቸው እና ለመስማማት ተቸግረው በነበረበት ሰዓት ስዕሉ የት እንዳለ ሳይታወቅ ከግድግዳ ላይ ተነስቶ የሆነ ጊዜ ላይ ማን እንደወሰደው ሳይታወቅ አጡት ያው ስራ አስኪያጁ ነው የጸቦ መነሻ ነው ሲባል ስዕሉ ነው ስራ አስኪያጁ ደግሞ ስዕሉን አነሳው እንግዲህ ታሪኩ የሚጀምረው ምኑ ላይ ነው ልጅቷ ሆን ብላ ካስገባችሁ መንፈስ ታሪክ ነው የሚጀምረው ሆን ብላ ያስገባችሁ መንፈስ የቤተሰቦቿን መንፈስ ነው አባቷ ነው ይህን መንፈስ በሷ ላይ ያስገባባት የትም ቦታ ስትሄድ ለመንፈሱ የደም ግብር ያስፈልገዋል በአሁኑ ሰዓት የደም ግብር ምን እንደሆነ ማንም ሰው አያውቅም የደም ግብር ማለት እጅግ በጣም ከባድ ነው መንፈሱ የሰው ደም ሄዶ እንዲልስ የሚደረግበት አሰራር ነው እና እህታችን ደግሞ ነርስ የሆነችው የደም ግብር ፈልጋ ነው ማለት ነው በአዋላጅነት የሚሰሩ ንጹሐን እህቶች አሉ ሃይማኖተኞች አሉ ማርያምን እየጠሩ ማርያም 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 እያሉ በባህሉ ደግሞ ቀበት ሆን አላላ እያሉ ባልየው ቀላት ቀበቶ ሆን እያሉ በዘዴ ትውፊትን የሚከተሉ መልካም የሆኑ ነርሶች አሉ ዛሬ ግን የምነግራችሁ ሴቶቹ በሚወልዱበት ሰዓት ህጻናቶቹም ገና ከማፀን እየወጡ ቀርጥፈው የሚበሉ መንፈሶች ያሉባቸው እጅግ በጣም ብዙ ነርሶች አሉ ከነዛ ውስጥ እንግዲህ አንዷ እጀታችን ናት ማለት ነው አንድ እንደምትኳለው የምትኳሎ ብያቸኋለሁ ምክንያቱም መንፈሱ ያረፈበት ና የተቀመጠበት ነው ይህ ዘመናዊ ሆረስነት ይባላል ሆረስ የግብፅ ጣወት ነው የአንድ አይን ምልክት ነው ብዙዎቻችሁ ታውቆታላችሁ ሆረስ የሚባለውን የአንድ አይን ምልክት ደግሞ በአሁኑ ሰዓት ኢሉሚናቲዎች ወይም አርቲስቶች ወይም ደግሞ የተለያዩ ፊልም ሙዚቃ አርት ውስጥ ያሉት በምልክቶቻቸው ህዝቡን ለማስተማር ይፈልጋሉ የማን አባል እንደሆኑ ለማሳየት እየታዘዙ ማለት ነው ይህቼታችንም እነሱ በእነሱ ህይወት ውስጥ የነበረች ሴት ናት ምንድን ነው ታሪኩ የሚጀምረው ልጅቷ የባላውሊያ ልጅ ናት ቃልቻ ቤተሰብ ናት እና ነጮች ይመጡና ከውጪ ቀጥታ ግንኙነት የሚያደርጉት ከማን ጋር ነው ከእንደዚህ አይነት ቤተሰቦች ጋር ነው ዊኒድ ማጂክ ይላሉ ማጂክ እንፈልጋለን አስማት ማየት እንፈልጋለን የሚሉት እና ነሱ ለነሱ ጥበብ ነው እንዲሁም ደግሞ ይህን እንፈልጋለን ሲሏቸው ወስደው የሚያገናኟቸው የሚፈልጉት እነሱ ከደብተራዎች ጋርና ከእንደዚህ አይነት ቤተሰቦች ጋር ነው ምክንያቱም ልጆቻቸው ተቀበል ተብለው የአባቴ ከረማ የእናቴ ከረማ በሚለው ስም ጨሌዎቹን የተለያዩ ነገሮችን የሚያዋረሱ እናትና አባቶች አሉ ቡና ፈላል የሽርጥ አደራረግ የተለያዩ እንዴት ሰንደል ጆሮ ስር እንደሚሰካ ጣር እንዴት እንደሚጨስ ጨሌ አቴቴ እንዴት እንደሚቀመጥ እንዴት ቅቤ እንደሚቀባ ለዛሩ ለመንፈሱ እንዴት አይነት ወጥ ተሰርቶ ወስዶ እንዴት እንደሚያደርጉት እያንዳንዱን ለልጆቻቸው የሚያስተምሩ እና ይቺ ልጅ የእነሱ ቤተሰብ ልጅ ናት እና አንድ ፈረንጅ ያጋጥማታል። ያ ፈረንጅ የነገራት ነገር እኔ ለእናንተ ከዚህ በፊት የነገርኳችሁ ነው እሱ ምንድን ነው ልጆች በሙሉ ከማጸን ሲወለዱ የተለከፉ እንዲሆኑ እንፈልጋለን ዛሬ ውጤት አመባ ንሆን ከአስራ አምስት አመት ና ከሀያ አመት በኋላ የእኛን ልጆች እናገኛቸዋለን የእኛን ዘሮች እናገኛቸዋለን እና የረጅም ጊዜ ቅድ ነው ተብላ ያን ሁሉ ትልልቅ መኪናዎች የምትነዳው እንግዲህ በእንደዚህ አይነት ሁኔታ ነው የኢሉሚናቲ አባላቶች ሲሆኑ ገንዘብ መኪና ንብረት ብዙ ነገር እንደሚሰጣቸው የታወቀ ነው የሴጣን መንገድ ስለሚያራምዱ ይህች እህታችን ደግሞ ሚስጥሩን የነገረችን ጊዜ እንዲሁም ለእህቷ ብዙ ጊዜ ያጫወተቻት ምንድን ነው በተለይ የባላውሊያ የውቃቢና የቃልቻ ልጆች ለዚህ ነገር በጣም ፈቃደኞች ነበሩ እና ገንዘብ ከባድ የሆኑ ገንዘቦች በአካውንታቸው ላይ ይቀመጥላቸዋል ከዛ ገንዘቡን የሚያንቀሳቀሱት በተግባር ሲፈጽሙት የታዘዙትን የታዘዙትም ደግሞ ፈረንጆቹ ማለት ነው እና ወደ ገጠር አካባቢ ሄደው ተንኮል ነው የሚሰሩት ከዛ ቤት ይሰጧቸዋል ያሰለጥኗቸዋል ግብረሰደማዊነትም ገዝቢያንነትም መናፍስተ አሰራርንም የሚያስፋፉት በእነዚህ አይነት መልኩ ነው እና ይቺ እህታችን ነርስ ሆና እንድትቀጠር ምክንያት የሆናት ማን ነው ይሄ ነጭ ነው መጀመሪያ መምህርት ናት ብያቸዋለሁ መምህርት ትነበረች ከዛ በኋላ ነው ቀጥሎ እንደገና ወደዚህ የመጣችው በልጅነቷ ምንድን ነው የነበረው ባለፈው ስለ መምህርት የነገርኳችሁ ነገር አለ አይደለም እንግዲህ ደግሞ ሌላኛዋ ነች በመምህርነቷ ብዙ አልገፋችበትም ስድስት ወር አስተምራ ነው ከትምህርት ቤት የተባረረችው ምን አድርጋ እንደሆነ አላስታውስም ከትምህርት ቤት ወጣች ሳይሆን ተባረረች ነው ያለችኝ እህቷ ያው እህቷ ብዬ ስነግራችሁ ቤተሰቧ ዘመዷ ማለት ነው ተንከባ አካባቢዋ ነች በታመመች ጊዜ ብዙ አግዛታለች። እና ብዙ ጊዜ የዛችኛዋ የባለታሪካችን ቤተሰቦች ይሸልሟት ነበረ እንደዚህ ቡና ስታፈላቸው ድቤ ስትመታ ለዛሩ በረሀኛው ቃለ ነው በረሀኛው ቃሎ እንደዛ እየተባለ የሚዘፈን እሱን እየዘፈንኩላቸው ነው የምትለው እሱን እየዘፈንኩላቸው በጣም አሪፍ የሆነ ነገር እያደረግኩላቸው ኩላቸው እሸልም ነበረ የምሸልመውም ደግሞ በጣም ቆንጆ የሆነ የእንትን ነው ምግብ ነው የሚጣፍጥ ምግብ ነው የሚሰጠኝ ና የዛሩ ምግብ መሆን አላቅም ነበራለች እና ብዙ ጊዜ በራኛው ቃሎ ነው ምና የሚባለው መንፈስ ወደ ሰሜኑ አካባቢ ያለው ድብ እየተመታለት የሚዘፍን ነው ይህንም በቅርበት ምን ያውቀዋለሁ ከዛ በተረፈ ይቺ ልጅ ቡና በምታፈላበት ሰዓት የእሷን ድምጽ ለመስማት እና ቡና ስታፈላ የእሷን ቡና ለመጠጣት ብዙዎች ይካድሙ ነበር እዛ ቦታ ላይ እየመጡ እና መንፈስ በአንዲት ሴትዮ ላይ እያጓራ ሲናገር ምንድን ያው የተባለው ብዙ ዓላማ እንድታስፈጽምላቸው ባህር ተሻግረው ድንበር አቋርጠው የሚመጡ ሰዎች አሉ እሺ ባያቸው የኔው ናቸው የኔው እኛ ተነጋግረንበታል በጥልቁ በባህር ውስጥ አውርተንበታል ስለዚህ አንቺን መጠቀሚያ ሊያደረጉች ነው ልብስሽን ትቀይር አለሽ ቡና የምታፈይብትን ቆሻሻ ልብስ ትቀይሪና ንጹሕ ልብስ ትለብሻለሽ አለባበስሽን ጫማሽን ሁሉ ነገርሽን ቀይሪ ተዘጋጅቶ ጠብቂያቸው ይላታል ተዘጋጅታ ከጠበቀች ከአራት ሰዓታት በኋላ ነጮቹ መጡ ማለት ነው ከዛ ነጮቹ ሲመጡ ቀጥታ እንደገቡ ምን እንደሚፈልጉ የታወቀ ነው በቃ ምክንያቱም ከእናንተ መካከል የእኛን አላማ የሚያስፋፋ ሰው ስጡን ነው የሚሉት መጥተው እንደማይከለክሏቸው ያውቃሉ አንድ ቤተክርስቲያን መጥተው ሰው ስጡን አይባልም መቼም ወይም ተራው ምእመን ጋር መጥተው ሰው ስጡን አለማችንን የሚያሳካ አይሉም አርቲስቶች ጋር ቢሄዱም ይሄ ነገር እንደማይከናወንላቸው እና እንደማይሳካላቸው ያውቁታል እና የራሳቸው ሰዎች ጋር ነው የሚሩት በነገራችን ላይ ነጮች ጠንቋዮች ናቸው አምላክ የላቸው እኔ ምናልባት ህንድ አርመን ሶሪያ ግብፅ የተወሰኑ የተወሰኑ ነጮች ቆዳቸው ነጭ የሆኑ የተወሰኑ ሚድኑ ካልሆነ መስተቀር አብዛኛዎቹ በቃ ተዋርሰዋል ከዛሩ ጋር ከመናፍስቱ ጋር ከበአሊም ከቴራፊም ጋር ተዋርሰዋል እና ይቺ ልጅ ቀጥታ መጥተው ሰው ስጡን ሲሉ ያው እሷኑ ነው ያለው በውላችን መሰረት በአካውንታችሁ ላይ ይህን ያክል ገንዘብ ይገባል ይህን ያክል ደግሞ እናንተ ያላችሁ ተብሎ ለሁለት ተካፍለውት ነው ልጅቷን የወሰዷት ከዛ በኋላ ቤት ተከራዩላት ላይ የት አፓርተማ እንደሆነ አልናገርም መኪና ሰጧት መኪና ተለማመደች በሁለት ወር ውስጥ ልጅቷ ስልጡን ሆነች ከዛ እነሱ ቅዳቸው የነበረው ዞሮ ዞሮ ጸመትን ከጊዜ በኋላ እየራሳቸው ማድረግ ነው ከጊዜ በኋላ ትምህርት ቤት ሞከሩ በምን ምክንያት እንደሆነ ያው በማላቀው መንገድ ልጅቷ ከትምህርት ቤት በስድስት ወራ ተባረረች ከዛ ቀጥላ ደግሞ ነርስ እንድትሆን ተደረገ እንዴት እንደሆነ ባይታወቅም በሁለት አመት ውስጥ ልጅቷ ፐርፌክት የሆነ አዋላጅ ነርስ ሆነች ግን ሁለት አይነት ከባድ የሆነ ጥፋት ይጠፋ ነበረ አንደኛ ልጆቹ ገና እንደተወለዱ የሚሞቱበት አጋጣሚ ነበረ ሁለተኛ እናቶች ይሞቱ ነበረ እነዚህ ሁለት ከባድ ችግሮች ነበሩ ሌላው እንደ ሶስተኛ የሚቆጠረው ግን ልጆቹ ከተወለዱ በኋላ በአይኑ ቀርጥፋ ጥፋ ትበላቸዋለች ለመንፈሱ የሚገበረው ተገብሮ በህይወት እንዲኖር ደግሞ የተፈቀደለት ከመንፈሱ ጋር ተዋርሶ ያድጋል ማለት ነው ወይ ግብረሰዶም ወይ ሌዝቢያን ሆኖ እንዲኖር ነው የሚፈለገው ያው መንፈሱ ያልፋል እና አንድ አይኗን የሚኩሏት ማን ናቸው ኢሉሚናቲዎች ናቸው እነሱም የራሳቸው አፓርታም አላቸው አንድ ጊዜ እኒያውም ፖሊሶች ደርሰውባቸው ምን እንደሚያረጉ ምርምረው ምንም ምንም አላገኙባቸውም ግን ጥቋማ ደርሷቸው ነው ምን እንደ አላወቅኩም ነው የምትለው እሷ ምን እንደተጠቆመ አላወኩም? እኛ አይኔን እየኳሉ ፖሊሶች ከፍተው ነው የገቡት ምን እያደረጋቸው ነው ሲባሉ ለቀረጽ አይኗን እየኳልናት ነው ያሉት እና አይኔን ከኳሉኝ በኋላ ቀጥታ በቃ ሁልጊዜ እንደዚህ ነው የምታደረጊው ብሎ አስተምረዋት ነው ይሄ ወጡት ከዛ ወደ አገራቸው ሄዱ በወር በሁለት ወር በጣም ከባድ የሆነ ገንዘብ ነው የሚገባው ቢያንስ ከአራት መቶ ሺ ብር እስከ ስምንት መቶ ሺ ብር ድረስ የገባበት ጊዜ አለን ነው የምትለው ገንዘቡ ግን የት እንደሚገባ አላቀውም ትላለች ጨፈራለሁ እበላለሁ ጠጣለሁ የጠቀስኳቸው ወንዶች በሙሉ የኔ ነው የሚሆኑት አለች ከባድ ነበረ ይሄ የኩል አሰራር በጣም ከባድ ነበር ያመጣው ነርሷ የሚወለዱትን ልጆች እንደምትለክፍ ግን አንዲት እህታችን አውቃ ነበረ የምትጸል እህታለች እዛ ሌላ ነርስ ማለት ነው እና አውቃለች በአይኗ የምትገል እንደሆነች ተረድታለች እና ለእህቷ ትነግራታለች ቤተሰባችሁ ምንድን ነው እሷ ያዋለልቻቸው በሙሉ ይሞታሉ ወይ ደግሞ እናትያ ወይ ልጅያ ነው የሚሞትባት ወይም ደግሞ ምንም ሞት ባይፈጠርም ከባድ የሆነ ስትራስ ውስጥ እንደሚገቡ ከባድ የሆነ ጭንቀት ውስጥ እንደሚገቡ የወለዱት እናቶች ፌንት ካሉበት ለመንቃት በጣም እንደሚቸገሩ እንደሚያማቸውም እንግዲህ ልጁንም ውስጥ ያለው ማህፀና ውስጥ የሚያለውን አጽድተውን እንደማያጥቧት ይህን ሁሉ ተናገረቻት እንግዲህ አንዴት ሴት ኮለሬሽ በኋላ ውስጥ መጽዳት የሚገባ ብዙ ነገር አለ አላስፈላጊ ነገሮችን ማስወገድ አለባቸውን ያን ሁሉ እንደማታደርግ ነው ለእህቷ የነገረችው ለዚች ታሪኩን ለእኔ ለነገረች ልጅ ማለት ነው እና ይሄንን ጉዳይ ግን ልጅቷ ወደ እህቷ አላመጣችሁም ለምን እንደዚህ ታረጋለሽ ምክንያቱም እንድነው በቃ ስራውን አቆሚ ምናምን አላለቻትም ሚይዛት ሚይዛይ ነገር አለ ነው እንትሩ እንደዚህ እንዳልናገራት ግን አንዲት ቃል ጣል አርግላት አለ ስራው ግን ተመጭቶሽ ነው ምትሰሪ ይሄ ነገር ያታል ነው ምንም እንዴ ታዲያ ስትል አይ ይህን መሰለ ኑሮ ይህን መሰለ መኪና ይዘሽ ወደ ነርስነት ወደዛ ከደም ጋር ወደ መጨማለቅ ማምስትላት ምንድን ያለቻት እንዴ ወላድ በድባብ ትሄድ እነዚህ የሚወልዱ ህፃናቶችን የሚሰጡን እነሱ እኮ በጣም እንግብካቤ ያስፈልጋቸዋል እነሱን ያላገለግልኩ ማንን ላገለግል ነው ይህ በጣም ደስ የሚል እኮ አገልግሎት ነው ብላ በመልካም ጎኑ ታናገራታለች አሁን ታሪኩ የሚጀምረው እዚህ ጋር ነው እንግዲህ አሁን ይቺ ልጅ ቤቷ ስትጸልይ እንደገና ደግሞ ነርሷ ራሷ ይቺ አንደኛዋ ጸላይ ናት ጎበዝ ናት ነርስ ቤቷ ስትጸልይ ሁለቱ በዚህና በዛ ያጠድፏታል ለቤት ስትመጣ ቺኛ ስራ ስትሄደም ያቺኛ ይቀበሏታል እና ልጅቷ በመሀል እብድ ሆነች በቃ አዋላጅ ነርሷ ማለት ነው እና ግን እጇ በጣም ጥሩ ነው ማለት ስትል ስታዋልድ ስትሰራ ስትል ጥሩ ነው ነው የሚሉት በጣም ጎበዝናት ፈጣናት እጇ ላይ ሰው ይሞትባታል ይታመምባታል እንጂ እጅግ በጣም ጥሩ ነው እጇ እጇ ስላችሁ አገልግሎቷ ማለት ነው መጨረሻ ላይ እንግዲ ልጆች የሚሞቱባት ነው የሚሉት እና ቢያንስ ቢያንስ በሁለት ወር አንድ ጊዜ አንድ ሁለት ልጅ እንደዚህ በእሷ እጅ ይሞታሉ ሁለት ልጅ ብቻ ቢያንስ እስከ ሁለት ልጅ ድረስ ያውቃለዋለች። እና ወደ ቤቷ በምትመለስበት ሰዓት አንዳንድ ጊዜ እጃን ሳትታጠብ ነው የምትመጣው አንዳንድ ጊዜ ጥፍሯ ላይም አንዳንድ አያለዋለች እንግዲህ ይሄ የዶክተር እንዘላልነት ነው ግን እንደ አለማዊ ስንመለከተው እንደዚህ የሚሆ ነው እንደ ልጅቷ ዓላማ ግን ደሞኒዜሽን የብለው ስለሚሏት ነው እንደዛ ሆና እንደዛው እንደሰራችበት እንደነበረችበት የተወሰነ ብቻ ጸዳ ጸዳ በጨርቅ ምናምን ነው ወደ ቤት የምትመጣው መኪና የጨበጠች መሪ ጨብጣ ትመጣለች ከዛ እንትኖቹ ነጮቹ በሳምንት አንድ ቀን ሰው መድበው ላታል ይመጣል ጨብጦ ብቻ ነው የሚሄደው ነው የምትለው ከመጣ በኋላ ምን እንደሆነ አንዳንድ ቀን ግራ ይገባኛል ያው ገንዘቡ አይነኝ ስለደፍነው ልቦን አይንም ስለደፈነው ምን እንደሚያደርጉ ራሱ ያምታታብኛል አለች እና ጨብጦ ሲሄድ በቃ ለዚህ ነበር የመጣት ለጅ በጣም ረጅም መንገድ አቋርጭ የመጣት ይላታል በቃ መጫወበጡ ነው የፈለጉ እሱ ደሙ ነው የሚፈልገው ግብሩ ነው የሚፈልገው በቃ እንዲህ እንዲህ እያለ መናፍስት በሰው ልጅ ላይ ሲጫወቱ ኖረው ልጅቷ ነርስ በሆነች በስንት አመቷ ነው በአራት ነው ያለችኝ በሶስት አመቷ ኤች አይቪ ፔስተኛ ትሆናለች ያው ገንዘቡ ልቅ ነገር ስላስተማራት ማለት ነው በገንዘቡ ናይት ክለብ ትጨፍራለች ኦቨር ነው በቃ መውጣት ነው መሄድ ነው የተለያዩ አላስፈላጊ ነገሮችን ትጠቀማለች ያው አንድ ሰው ገንዘብ ሲኖረው አጢአትን ልስራ ብሎ እንደሚሰራው እሷም ያን ነበር የምታረገው ትበላለች ትጠጣለች ትጨፍራለች ትዝናናለች ከዚ ኤችይቪ እንሸመተች ላይፏ እንደዚህ ቀላል ነበረ ቀላል ስላችሁ በሽታውን ለመሸመት ብዙም አልተቸገረችም ከተለያዩ ወንዶች ጋር ተወጣ ስለነበረ ማለት ነው ከዛ ከጊዜ በኋላ ልጅቷ በሽታው እንዳለባት ካወቀች በኋላ ከቤተሰቦቹ አሸሸች አንድ የሆነ አጋጣሚ ተፈጠረ ይህ ምንድን ነው የእጅ ጓደኛ ወደ ገዳሚ ሸሽ ልሄድ ብላ ወደ ገዳሚ ትሄዳለች የት ነው የሚሄዱት ዝጓራ ዝጓራ መንዝ ወይም ደግሞ ይለ ለሚባለው ዝጓራ ላይ ያለው የሆነ ጊዜ ጉዞ ነበር እና እንደዚህ ተጀምሮ ነበር ጉዞ መሄድ ይዛት ትሄዳለች መንገድ ላይ ያለች ይወደቀች አስቸገረቻት ያው ምትወድቀው ራሷን እየሳተች ነው በጣም ብዙ በጣም ብዙ ደም እንደ ፍሳት ነው የምትናገረው ፔሬዳ ይባል ምን አይሉት ከባድ የሆነ ነገር ነው የገጠማት እና ወደ እንትኑ መግባትም አልቻለችም ወደ ቤት ክርስቲያን ውስጥ መግባት አልቻለችም እዚህ ጋር ምናልባት የረሳሁት የሆነ ታሪክ ሳይኖር አይቀርም ምክንያቱም አስገራሚ ነገር ነገር አይነበረ ግን የሆነ ታሪክ አልፍ ያለው ይመስለኛል እዚህ አካባቢ ላይ ቃል በቃል ስለተቀበልኳት ማለት ነው ዋናው ብቻ ወደ ዝጓራ ኬሌሽ ባለ ቤተክርስቲያን መግባት ተከለከለች ቤተክርስቲያን እንዳትገባ የተከለከለችው ብዙ ደም ስለፈሰሳት ነው ከምን ከመንገድ እንድትመለስ ተደረገ እዛው ገጠር ውስጥ አንዳንድ ቤቶች ላይ እንድታድር ተደርጎ ከዛ እሷ ደግሞ አልወጣም ማለች አልመለስም እዚህ ነው መሆነው ደሜ እስከሚቆም ድረስ እዚህ ነው መሆነው ብላ እዛው ትሆናለች ከዛ ያው እንግዲህ የባለ የቃልቻ ልጅ አደለች ጥሩልኝ አዋቂ እዚ አካባቢ ምትል ቡና ፍሉልኝ ብላ እጉራን ጠምራ ምናምን በቃ መካደም ጀመረች እዛ ቤተሰቦቹን አስፈቅዳ እና መናፍስቶቹን ጠየቀቻቸው ምንድን ነው ይሄ ሄደም የሚፈሰኝ ስትል እኛ የምናቀው ነገር የለም ይሄ ደም ለምን እንደሚፈስሽ የምናቀው ነገር የለም ይሏታል ግራ ገብቷቸዋል ራሱ እና ተኝታ እያለ የልጆቼ ደም ነው የሚል የሚጮህ ቀይ መልክ ያለው ግን መልኩ በደንብ የማይታይ ብርሃን የሞላበት መልክ ያለው እጁ በጣም የሚያበራ ትንሽ ወደ ወርቅነት ከለር ያለው መልክ ያለው አነስ ያለ ሳይዙ አነስ ያለ ሰው መቶ ሲያናግራት ነው ያየችው እንግዲህ እሷ እንደምትለው ኢየሱስ ክርስቶስ ነው የምትለው የልጆቼ ደም ነው እኔ እንዲወለዱ ና እንዲያድጉ ዘር ሰሆናቸው ህይወት ሰሆናቸው አንቺ ግን ገደልሻቸው አጨናገብሻቸው ስለዚህ የፈሰሰች ደም በሙሉ እንዳለ የልጆች ደም ነው ምን ትያለሽ ነው ያላት እና ከእንቅልፋ ስትነሳ ምን እላለሁ ታዲያ አንሱልኝ ይህም ቡና ወደዛ ሰወግዱልኝ ነው ያለችው ሁሉ ነገሩ ተነሳ ተወገደላት ከዛ በመቀጠል ግን ልጅቷ የቀጠለችበት የወት ታሪክ መንፈሳዊ ታሪክ ነው የሆነው ቀጥታ ኢሉሚናቲነቷን ትታ ፓጋንነቷን ትታ ወደ መንፈሳዊት የተቀላቀለችበት መስመር ነው ይ የፈሰሰው ደምእና ና መናፍስቶች እኳ ምን እንደተፈጠረ በስጋው ላይ ሳያውቁ ቅዱስ ኦራኤል የሰራው ተምር ነው መንዝ ማለት መንዝህ ማለት መርጨት ማለት ነው ቅዱስ ኡራኤል በአለም ላይ ደሙን ከረጨ በኋላ የጌታችን የኢየሱስ ክርስቶስን ደም ክርስቶስ ከሲሰቀል እጁ ላይ ሽንካሩ ላይ ያለውን ደም ቀርቶ በአለም ላይ ረጨው የተረጨበት ቦታ ላይ ቤተክርስቲያን ተሰርቷል በቤተክርስቲያናችን አስተምህሮ መሰረት አሁን ቤተክርስቲያኖች ቢሰሩም እንኳን ቅዱስ ላይ ደሙን ጠብ ያደረግበት ቦታ ነው ለምሳሌ እጃችሁ ላይ ውሃ አርጋችሁ የሆነ ነገር ጭት ብታደረጉ የተለያየ ቦታ ነው የክርስቶስም ደም በአለም ላይ ብዙ ቦታ ነው የተንጠባጠበው ከዛ ቤተ ክርስቲያን በራእይ በህልም ለተለያዩ ሰዎች እየታየ እዚህ ቦታ ላይ ጸበል ይፈልቃል እዚህ በላ ቤተ ክርስቲያን ላይ ይሰራል እየተባለ ይሰራል እስካሁን ድረስ ይሄ ነገር አለ እንግዲህ መንፈስ ቅዱስ በፈቀደው መልኩ ይሆናል እና ቅዱስ ሆራይል ጽዋውን በኢትዮጵያ ላይ ነው ያንጠፈጠፈው ይላሉ አባቶች ሲናገሩ አንድ ብርጭቆ ላይ ያለ ውሃ ወይ ጆግ ላይ ያለ ውሃ ከገለበጣችሁ በኋላ በደንብ እንዲንጠፈጠፍ መታ መታ እንደምታደረጉት በኢትዮጵያ ላይ ነው ጽዋውን ያንጠፈጠፈው እንደዚህ ነው ቤተክርስቲያን የበዛው የሚሉት ለዛ ነው ና በመንዝ የሚባለው አገር ላይ ወይም ደግሞ መንዝህ መርጨት ቅዱስ ራኤል የረጨበት ጽዋ አለ የተብሎ የሚገመትበት እንግዲህ ዝጓራ የሚባለው አገር ላይ ዝጓራ በሚለው ታሪክ ውስጥ ታገኙታላችሁ ይህች ልጅ ይህንን ታሪክ እያጠናች ቀስ እያለች የኦራይልን ታሪክ ስትሰማ የጽዋውን ታሪክ ስትሰማ ምስትል እየተቀየረች እየተለወጠች የሚገርም ታሪክ ነው ለካ እንደዚህ ነው ደሞ እንደዚህ ነው እንዲተረጨው እያለች እየተገረመች መጽሐፍቱን ምኑ ምኑ እያነበበች ወደ ከተማ መጣ ምንም በቃ አልቀራትም ልጅቷ ሁሉ ነገር የተገለጠላት እና ከተማ መጣች ቤቱን ሸጠችው የተሰጣትን በአፓርተማ ነው ወጣች ከዛ ቤት ከዛ አንድ ቤትም ሰርታ ነበረ ሸጠችው ገንዘቡን ለነዳያን በተነች አበላች ያጠጣች ከዛ ወደ ገዳም ሄዳ አመንኮሱኝ ስትላቸው ልጄ እንደዚህ አለን ፍጥነቱ ቆይ ተረጋጊ ብለው ሀሳቧን ስለተረዱ ልክ ነው መልካም ነው ፍላጎትሽ የመመንኮስ ፍላጎት ሊኖርሽ ይችላል ግን ይሄ ነገር እግዚአብሔርን ጠይቅሽ የምታገኘው ነገር ነው እንጂ ዝም ብለሽ እንደዚህ በደፈናው ዘው ብለሽ የምትገቢበት አይደለም ብለው ትንሽ ምክር ቢጤ ይነግሯታል ይህቺ ልጅ ምን ከለዋዴ እንደተወገደላት ባይታወቅም ከነጮቹም ተሰወረችባቸው ከዛ በኋላ ደግሞ ከስራውን ማቆመች ና ሁልጊዜ ግን የሚመዘምዛት ነገር ነበረ ቀኝ እጇ ላይ እና ምንድን ነው ይሄ ነገር ብላ ሁልጊዜ ታከዋለች እዛ ቦታ ላይ እጇ ላይ የሚያካትን የሚበላት ቦታ ላይ ታክዋለች እና ለካሱ ያሳጠቀው ሰውነታ ውስጥ የቀበሩባት ነገር አለ እንግዲህ በመንፈስ ደንዝዟት ይሁን በመድኒታ ደንዝዟት ይሁን አይታወቅም ያው የእነሱ ነገር አይታመንም እና ይመዘምዛታል በጣም ያማታል እና መጽሐፍ ቅዱስ ማንበብ ስትጀምር ይቺ ያማታል እንዲያውም ከግልግዳ ያጋጫታል የሆነ ሰው ጨርቅ ይዞ እንደሚያራግፈው እርጥብ ጨርቅ አራግፈው እንደሚያሰጠው አራግፈው የሚያሰጣት እና በጣም ከባድ ነበረ በህይወታቸው ካዩት ፈተናዎች ውስጥ ቤተሰቦቿ እሷ መንፈሳ የሆነችበት ወር ነበረ መንፈሱ እየሄደ ዛ ይጮህባታል ይጮህባቸዋል እሷ ጋር ደግሞ መጥቶ ይጮኋል ያስፈራራል እንዴት ታመልጭኛለሽ አይነት ነገር ነው እና የሆነ ሀቅር ጥን የተሰራው በዛኛው በዚኛው በኩል ሁለት የቆመ ከባድ የሆነ ችግር አለ መሀል ላይ ደግሞ እሷ ታፍና የተያዘችበት ሁኔታ ነው ያለው እና መንፈሳዊ ከሆነችበት ቀን ጀምሮ ቤተሰቦቿ ተረበሹ አንድ በአንድ ወንድሞቿን መጨረስ ጀመረ መጀመሪያ አንደኛውን ወንድሟን ገደለ ከዛ ቀጥሎ አንደኛው ወንድሟን አድርጎ ወገቡን ሰብሮ ዲስክ ነው ተብሎ ህክምና እየተሰጠው በብዙ ነገር ሲታከም ቆይቶ መጨረሻ ላይ አረፈ ሶስተኛው ወንድም እየውም ታመመ ግን ይሄኛው ታሞ ዳነ የስለት ልጅ ስለነበረ ነው ነው የሚባለው የስለት ልጆች ብዙ ጊዜ በመናፍስት አሰራር ፈተና ቢገጥማቸውም ግን ሀይልና ስልጣን አይኖረውም ይቋቋሙታል እና ልጅቷ ያየችውን ነገር በሙሉ ወደ ቤተሰቦቿ ሄዳ ስትናገር ይሄ አየሁ የምትየው ነገር ውሸት ነው ይሏል እሷ በጣም የሚገራርም ራእይ ነው ነጫጭ ላሞችን አየሁ ምትለው እነዚህ ነጫጭ ላሞች ደግሞ የሚጎትቱት ነገር አለ በነገራችን ላይ ይሄ ነጫጭላ ማየት ማለት ጥሩ ህልም ነው ከዚ በፊትም ያጋጠመኝ ነገር ስለሆነ ነው እና ልጅቷ ይህን ታሪክ ለቤተሰቦች ዋሰት ነገር በጣም ያለቀሱት ሁሉም ተሰብስበው ሰው እንደሞተባቸው ያክል ነጥላቸውን አዘቅዝቀው እንዴት እንደዚህ አይነት ህልም ያሳያታል ቀማን እኮ ልጃችንን ቀማን እኮ ሰራዊታችንን እያሉ እጅግ በጣም ከባድ ለቅሶ ያለቀሱት ከባድ ለቅሶ ይህን ቃል ስለተናገረች ማለት ነው አሁን ወደ መስመር ውስጥ ገባሽ ልጅቷ ቃል በቃል አይን በአይን ፊት ለፊት መንፈሱን ማየት ጀምረች ታይዋለች መንፈሱን ማን እንደሆነ በደንብ ታይዋለች ይህን መንፈስ ስለዚህ አይነት ነገር አንዲት እህቴ ደውላ ነግራኛለች መናፍስትን ለፊት እንደምታያቸው መልካቸውንም እንደምታያቸው ቅርብ ጊዜ ነገረች ይህንን ታሪክ ለሌላ ጊዜ መልካም በሆነ መንገድ እግዚአብሔር እንደፈቀደ እንደሷን ፍቃድ ወደ እናንተ የማመጣው ነው መሆኑ ግን በቃ መናፍስቶቹን ለፊት እያየቻቸው ምንም ማድረግ አልቻለችም ታስራለች እጇ እጇ ታስሯል የመናፈስቶቹም እጅ ታስሯል እና እሷ ራሷ እንደ መናፍስቶቹ አብራ ከነሱ ጋር ተፈርጃ ቆማለች በቆዳ ትለያለች በማንነቷ ያው ሰውናት እነሷ ጋር እንደናቸው ግን ከነሱ ጋር አብራ ታስራ ቆማ ይህን ነገር ትመለከታለች ብዙ ጊዜ በህልምም አይደለም በመንቃትም አይደለም ሰመመን ላይ ነው ማለት ነው በሰመመን ውስጥ ነው ወይ ነገር የምትመለከተውእና አጋጣሚ ሆኖ ድሮ መጠጥ ቤት አብሮ ሲጨፍር የነበረ ወንድ ጸበል ጻቃኔ ማርያም ሊሄድ ሲነሳ እሷን በህልም ያያታል ከዛ ደውሎ ሊያናገራት ይሞከራል ስልኳን ያጣል ጓደኛዋ ጋር ይመጣል ታሪኩን የምትነግረ ነታችን ማለት ነው አረ ልጅቷን በህልሜ እያየዋት ነው ስትሰግድ ስትጸልይ ከመቼ ወዲ ነው ደግሞ እሷ ምሰግደው የምትጸልዩ የመንኩስና ልብስ ለብሳም አየዋት ምናምን ይላል ልጅቷ በጣም በዚህ ነገር ትሳባለች በጣም ደስ ይላታል ግን አንድ የረበሻት ነገር ቢኖር እነዛ ነጮች ኢትዮጵያ በገቡበት ቀን እሷ ታመመች ካልጋም አልተነሳች ጭራሽ ጉልኮስ ተሰክቶላት ኮማ ውስጥ ገብታ በኦክሲጂን ነበር የምተነፍሰው እና ምን እንዳደረጓት አይታወቅም ሲፈልጉ ኦን ሲፈልጉ ኦፍ ያደረጓት ነበር እንግዲህ አልመጡም አላገኟትም በአካል ግን እነሱ ኢትዮጵያ አየር መንገድ ባረፉበት ቀን ልጅቷ ትታመማለች ወዲያውኑ ነው እንዳየቻቸው ሲዝቱባትም እንደነበረና ከባድ የሆነ ትልቅ ዘንዶ ይዘው ወደ ኢትዮጵያ እንደገቡ በህልም ትመለከታለች ከዛ እየገባት ሲመጣ ልጅቷ በጣም ከባድ የሆነ ህይወት ውስጥ ትገባለች ሚገርም የሆነ ላይፍ ውስጥ ነው የገባቸው የተመስጦ ህይወት ተጀመረ በሷ ውስጥ ምንድን ነው ይሄ ነገር በኢትዮጵያ ላይ አቅድ ያለው ምንድን ነው ያሰራር ለምንድን ነው ነገር የመጣው ያለች መመራመር መጠየቅ ጀመረች ግን ኮሞ ውስጥ ስለሆነች አፏ ብቻ ነው የሚነቃነቀው እንጂ ሌላ ነገር ማድረግ አልቻለችም ግን ዝግጁ ናት ድንገት ቢመጡ እንኳን ምን ማድረግ እንዳለባት ማለት ነው እንደዚህ ታማ በነበረችበት ሰዓት ላይ ነው እኔ አንድ ጊዜ እንዳያት የተፈቀደልኝ አይቻት ግን ያው እንደ ማንኛውም ክርስቲያን አይዞሽ እግዚአብሔር አጽናሽ ምናም ብዬ ነው የወጣሁት ምንም ያው መልኳን ለማየት ብቻ የተጠራው ለምስክርነት የተጠራው የሚመስለኝ አሁን ሳስበው በኋላ በተደጋጋሚ ምን እያለች ትነግራታለች። ነጮች በጣም ብዙ ሆነው ወደ ኢትዮጵያ ሊመጡ ነው እጅግ በጣም ብዙ ሆነው ሊገቡ ነው አሰብስፈው እየጠበቁ ነው በጆሬ ላይ ሹክ የሚለኝ ብዙ ጥያቄ አለ ብዙ ነገር መንፈስ አለ ከባድ የሆን ነገር በህይወቴ ውስጥ እየተፈጸመ ነው በውስጥ በኩል በልቤ ውስጥ በኩል የሚጮህ ከባድ የሆን ነገር ይሰማኛል እና እንዴት አርጌ እንደማበርደው አላወቅኩም ትላለች እና መስገድ መልካም እንደሆነ ለብዙዎች ስለማስተምር ረጅም ሰዓት እንድትሰግድ ነግራት ምክንያቱም በሽታው ያለው ስጋ ላይ ነው በስጋ ላይ ያለ በሽታ ደግሞ የግድ ምን መሆን አለበት መያዝ አለበት መጀመሪያ እሱ ካልተያዘ በስጋችን እንደፈለግን መስገድ አንችልም ማለት ነው ይህንን ስለምታውቅ ልጅቷ ነጮቹ ሲመጡ እየተደበቀች ምን እያለች ከሆስፒታል ቀስ ብላ ወጣች የት እንደተደበቀች እንዲያውቁም አልፈለገችም ባህሪያቸውን ታቃለች በመጨረሻ ያው ስግደት እንደሚያዋጣ ኳት አንዴና ለመጨረሻ ጊዜ እኔ ዛሬን የሰማሁት የስግደትን ውጤት ከሷ ምንድን ነው የሰማሁት አንተ ከነገር በኋላ ደውላ ልታገኘ ያልፈለገችው አንተ ግብረ ሰዶሞችን ስለምታጋልጥና የግብረ ሰደሞችን ቪሲዲ ስለምትለቅ ማለት እነሱን ወደ ንሳ የሚጠራ ኢሉሚናቲዎችን የሚያጋልጥ ቪሲዲ ስለምትለቅ ከእሷ ጋር መታየትህን አልፈለገችውም ተጠቂ እንዳትሆን ብላ ነው ድጋሚ ያልደወለችል ለዛ ነው ነው የምትለው በዚያ አመስግኛት አለው መልካም የሆነ ነገር ነው ያላት ግን እንዳግዛት አለ ዋና ሁሉ ነገር ተደብቃ በጨረሷ እኔ ብዙ የቀረብኝ ነገር አለ እሱም ደግሞ ምንድን የቀረብኝ መልካም የሆነ ጥንካሪ ማወቅ ፈልግ ነበረ ምንድን የምታደረገው ልጅቷ ተደብቃ የፈረንጆቹን ስም እጇ ላይ ጽፋ ትሰግዳለች የፈረንጆቹን ስም እጇ ላይ ጽፋ ትሰግዳለች ምን ብላ ነው የምትሰግደው እግዚአብሔር ሆይ ከኢትዮጵያ አብረ አክንፋ አስወጣልኝ ወይም ደግሞ ምንም ነገር እንዳይሳካላቸው አድርግያለች ትሰግዳለች ይደውላሉ ስልኳ ስልኳ መቀየር ያልፈለገችው አውቃ ነው ምን ያህል እግዚአብሔር ከእሷ ጋር እንደሆነ ለማወቅ ፈልጋ ነው ይደውላሉ ትሰግዳለች ይደውላሉ ትሰግዳለች በኋላ ላይ ቴክስት አደረጉ ያላንቺ ምንም ነገር ማድረግ አንችልም ሽባ ሆነናል እም እንደውልልሽ በጣም ከባድ የሆነ ጥፋት ውስጥ ሆነን ነው ከባድ የሆነ ጥፋት ውስጥ ነው ያለ ነው እና ትንሽ ስተት ካለን እንያዛለን ባክሽን አንቺ ካልመጣሽ ሊስተካከል አይችልም ነው የሚሏት የበለጠ እሷ ደግሞ እግዚአብሔር ሆይ አበላሽባቸው እንዲያዙ አድርጋቸው ከሆነ ተምረው ካልሆነ ደግሞ ተገሰጸው እንዲሄዱ ተመክረው ካልሆነ ደግሞ በተቻላቸው መጠን ከኢትዮጵያ እንዲያባረሯቸው ነው የምትጸልዩ የነበረው የእግዚአብሔር ስራ የሚገርም ነው ይህንን ነገር በተናገረች በሳምንቱ ተመልሰው ወደ ሀገራቸው እንደሄዱ ሰማች ሴቶች ይደውሉላታል ሴቶች ናቸው ተራ ሴቶች አሉ ባለሥልጣናት ሴቶች ናቸው ልጅቷ ከባለስልጣናት ጋር እንዴት እንደምትገናኝ ይገርማል። ምክንያቱ ምን እንደሆነ አሁንም አላወኩም የዛን ጊዜም አልተናገረችም ግን የባለስልጣናት ሚስቶችና እህቶች ከእኔ ጋር በጣም ግል ናቸው ነው የምትለው እና የሁሉንም በቃ የሚፈታተኗትን ሰዎች ክርስና ስማቸውን ወይም ኖርማል ስማቸውን እየጻፈች የምታቀው ምታቀውን በክርስትና ስሙ ማታቀውን ደግሞ በኖርማል ስሙ እያደረገች ትሰግዳለች እጅግ በጣም ብዙ ስግዳት ነው የምትሰግደው ና ያሳያታል ኢትዮጵያ ላይ ዘንዶውን ሲጠመጥሙ ህዝቡን ዘንዶ ህዝቡን ሲበላ ከዛ ተጠይቃለች ምንድነው ይሄ ነገር ብላ ሶባያ ስትገባ ዘንዶ ማለት አውሬው ማለት እንደሆነ ኢትዮጵያን እንደ ከበባት ለማሳየት ያደረጉበት ሲስተም ና ጥበብ ነው እና ይህንን አሰራራቸውን ደግሞ እግዚአብሔር እንዲያከሽፍልኝ እየለመንኩት ባለውበት ሰዓት ላይ አይኔ ሰው ጎዳብኛለች እንግዲህ አስቡት መንፈሱ በዳም አልተያዘም አይኗ ሰው ሲጎዳባት እንዲ ነገር ተመልሶ መጣ እንዲ ነርስ እያለሁኝ ነው ከባድ የሆነ ችግር ይገጥሙኛል ነርስ እያለሁኝ አሁን ግን እግዚአብሔርን ካወኩት በኋላ ይህ ነገር መስተካከል ነበረበት ለምንድን ያልተስተካከለው አንድ የጎደለ ነገር አለ ብላ ልጅቷ ከራሷ ጋር ታወራለች ሱባኤውን ማድረግ ያለባትን ነገር ለእህቷ ነገራት አለው እህቷ እየወሰደች ተነግራታለች በተግባር እየፈጸመችው አሁንም ግን ሌሊት እየመጡ ፈረንጆቹ በመንፈስ ይገናኙታል ሴክስ ወ በመንፈስ እና ይገባታል የኔ አይነ ላ ፈረንጅ ነው ትል ነበር በፊት በፊት አሁን ግን ቀልድ የለም በቃ ከአይኗ ተነስቶ ሰው ጎዳባት እና ጸጉሯ የምታምር ልጅ ነበረች በጣም ከባድ የሆነ ችግር ውስጥ ገባችባት ልጅቷ አይኗ ሰው መጉዳቱን አላቆመም ነበረ እና በህልማ ምድር የምትመለከተው ብዙ ሰዎችን ኦፕራሲዮን ስታደርግ ደማቸውን ስትቅድ ኦፕራሲዮን እያደረገች ደማቸውን ስታፈስ በዚህም መናፍስቶች መተው ግብሩን ሲልሱ እንደነበረ እና አሁን ግን ያ ነገር እንደቀረባቸው ለማሳየት በሲስተም ተጠቅሞን ያሳዩት እና ይህንን ሲስተም ለኛ እኔ አሁን ባልሰማውም እና ባይነገረኝም ልይቷ በጣም ተቃዋሚ ሆና ከባድ ነገር ውስጥ ገብታ ሄዳ ወደ ተሰራበት ወደ ነበረ ሆስፒታል ሄዳ ነገረቻቸው ለነርሶቹ እኔ እንዲህ አይነት እንዲህ አይነት እንዲህ አይነት ነበርኩኝ ሆን ብዬ ነው የመጣሁት በእንደዚህ መልኩ በእኔ ምክንያት የሞቱ ሰዎች አሉ ከተቻለ የምታሰር ከሆነ ልታሰር ለእኔ ሙፎይታ ነው ረፍት ነው ካልሆነ ግን እኔ እንዲህ አይነት አሰራሮች ስላሉ ከእነዚህ መካከል ያሉትን ላጋለጥ የመጣሁት አለች እና በጣም ተበሳጩባት ተንቀጠቀጡ ከነርሶች ውስጥ እና ሁለት ሴቶች ተወጣች እናንተ ይህን ስራችሁን አቆሙ በእናንተ ምክንያት በጣም ብዙ ልጆች እየሞቱ ነው ካልሆነ ራሴን አጋርጭ እናንተን ማጋለጣለሁ ተያይዘን አብረን እንድንጠፋ የምትፈልጉ ከሆነ ማለት ነው ብላ እንደ ማስፈራራትም እንደ መምከርም ብላ ከዛ ሆስፒታል ተወሎ ብላ ነው የወጣችው ልጅቷ ተሰውራ በሉት በቃ ተደብቃን የምትኖረው ውስጧ ክርስቲያን ነው ግን እንደ ሙስሊሞች ጠምጥማ ነው የምትሄደው ማይክሮጅፕስ ሳይቀብሩ ብኛ አይቀርም ብላ ነው የምታስበው ጌት የት እንዳለው ምን እያረኩ እንደሆነ እየነገሩኝ ነው እየደወሉ ብላ ነው የምትናገረው እንግዲህ ነጮች የዚህን ያክል በጣም ረቀው ሄደዋል ከቤድ ከቤድ ያሉ ቴክኖሎጂዎችን መስራትም ጀምረዋል ማለት ነው መጨረሻ ላይ ልጅቷ እንዴት እንደሞተች ሳይታወቅ አልጋ ላይ ሞታ ነው የተገኘችው ግን ስጋው ደግሞን ተቀብላ ንሳ ገብታ ስጋው ተቀብላ ተዘጋጅታ በተጋድሎ ውስጥ ሆናል የሞተችው እና ዋናው ታሪኳ እዚህ ጋር የሚያበቃው ብዙዎቻችሁ ከዚህች ልጅ የሆነ ነገር እንደተማራችሁ ተስፋ አንዳንድ ጊዜ እንዲህ አይነት አሳዛኝ የሆኑ ነገሮችን ስነግራችሁ ምን አለበት መጨረሻ የስጋው ደግሞ ተቀብዬ እንደዚህ በሆነ ብላችሁ እንድትመኙ ያመጣሁት ገጠመኝ ነው ልጅቷ ከምን እንደተነሳች አስቡት ወደ ትምህርት ቤትም ወደ አዋላጅ ነርስነትም የገባችው በአይን በኩል የሚሰራ ስራ ስላለ በትክክል ወደዚህ ቦታ እንዲመጡ የተደረገው የሚወለዱት ልጆች ምን እንዲሆኑ እንደታቀደ እንድታስተውሉትም ጭምር ነው እንግዲህ በኢትዮጵያ ኦርቶዶክሳዊ ቤተክርስቲያን ስርዓት ስር የሚተዳደሩ ብዙ አገልጋዮች እንዲህ አይነት ነገሮች ስትሰሙ ህባካችሁን ወደ ህዝቡ አዌርነስ ወይም ደግሞ ይሄ ለህዝቡ ግንዛቤ ማስጨበጥን ብትሰሩ ደስ ይለኛል ስለ ማይክሮችፕስ ሲነሳባችሁ ወይም ደግሞ ስለ አውሬው አሰራር ሲነሳ ይህ እኮ ቴክኖሎጂ ነው ከዛ ጋር የሚያገናኘው ነገር የለም ዝም ብላችሁ የምታልፉትን ነገር አውቁሙት በአሁኑ ሰዓት ከእናንተ ይልቅ የነቃው ህዝቡ ነው ይህቺ ልጅ በቤት ክርስቲያን አገልግሎች ጋር ገብታ የተለያዩ ነገሮች ልታደረግ አስባ ነበረ ከሸፈባት ችግር እንዲፈጠር አስባ ነበረ ግን ዛሬ ከነቃች በኋላ እግዚአብሔር ጸሎቷን ሰምቷት በጣም ከባድ የሆነ መልክቱ ከባድ የሆነ ለዚህ ዘመን የማይመጠነው ቅዱስና ይወት ውስጥ ነው የነበረችው የእግዚአብሔር ስሜት የተመሰገነ ይሁን በክብር አርፋለች ማን እንደ ገደላት ሳይታወቅ ደርቃ የተገኘችው የእጅ አሻራም አልተገኘባት መድኒትም ጠጠታም አይደለም እንዴት እንደሞተች የማይታወቅም ግን መሞቷ ድንገት የሆነባቸው በተለይ ለቤተሰቦቿና ለዘመዶቿ በጣም ከባድ የሆነባቸው ያው እሷ በምታደረጉ ነገር ያለቃቀሱና ያዝኑ ነበረ ግራኝ የሚባል መንፈስ ነበረባት ይህ ግራኝ የሚባለው መንፈስ ደግሞ ምን እንደሚፈልግ የታወቀ ነው እና ልጅቷ ከቤተሰቦቿ ጋር ሆና የምታደረጋቸው የነበሩትንና እና ለብቻ ሆና የምታደረገው የነበሩትን ነገሮች እያነጻጸረችም ለአባቷ ተነግረው የነበረውን ነገር እያስታወሰ አባትየው ጨሌ ጥሏል እናትያ ግን የቤተሰቦችን ማልተውም ብላ ባልና ተለያይተው ከባድ የሆነ ህይወት ውስጥ እንደነበሩ ነው አሁን የምሰማው ከዚህ በኋላ እንደተፈጠረ ዳላቅ ይችላለሁ እና ከዚህ ችሪት ታሪክ የምንማረው እባካችሁን ሆስፒታል ሄዳችሁ የምትወልዱ እናቶችና እህቶች የማርያም ስዕል ይዛችሁ ሄዳችሁ የማርያም ስዕል ፊት ለፊት እንዲለጠፍላችሁ ማዘዝ ትችላላችሁ በምጥ ጊዜ ማለት ነው አለበለዚያ ግን አወላጇ ቡዳ እኛ ራሳችን በልጃችን ላይ ነገ ቡዳ እንሆንበታል ቡዳ መንፈስ ማለት ነው ስለዚህ ስዕሉ ያስፈልገናል ብቻ ሳይሆን እምነቱም ያስፈልገናል የተለያዩ ኦርቶዶክሳዊ ስርዓቶች ያስፈልጉናል ነው የምለው በተቻለ መጠን ልጅቷ የተረከቻቸውን ከልጅቷ ታሪክ የተነገረው ነገር ወደ ህይወታቸው አስገብታችሁ ታሪኮ የሚመለከታችሁ ሰዎች ይህን ነገር ወደ ትምህርት መቀየር ትችላላችሁእና አንዳንድ ጊዜ ስጋው ደግሞ ተቀብሎ መሞት ማለት መታደር ማለት ነው መሞት ሳይሆን ማረፍ ነው የሚባለው ወደ ህይወት መሄድ ወደ ክርስቶስ ሊሄድ እናፍቃለሁ እንዳለው ቅዱስ ጳውሎስ ማለት ነው እና ኢሉሚናቲዎች መጥተው ኢትዮጵያን ምን ምን ቦታ ላይ መጥተው እንደሚያጠቋት ማንን ለምን አገልግሎት እንደሚያሰማሩ ምን አይነት ልብስ አስለብሰው ምን አይነት ባህል ያለብሰው በምን አይነት መኪና እያሾፈሩ ሰዎችን እንደሚያጠምዱ በዚህ ትምህርት እንማራለን ባላውሊያዎችን ቃልቻዎችንና ባለዛሮችን ድብ የሚደበድጉትን ለስራቸው ማስፈጸሚያ ለእንደዚህ አይነት የላሉ ናት አሰራር በጣም ምቹ ሆኖ ነው ያገኙትና ኢትዮጵያን ለማደንዘዝና ለማፈዘዝ እነሱን ባይመጡ በጥንቆላ ና በድብትርና አንደኛ የሆነች እስኪመስል ድረስ ትውልዱ ሰካራ አጫሽ ቃሚ ጨባሽ ሴቶችን ወይም ወንዶችን በቃ እንደፈለጉ ልቅ የሚሆኑ እጅግ በጣም ከባድ ከባድ የሆኑ ነገሮችን በኢትዮጵያ ላይ ለማስፋፋት ይፈልጋሉ ነጮቹ የሚከናወንላቸውም የምናፍስትን አሰራር የሚያውቁትን ነው እንጂ አርቲስቱ ዘፋኙ ዝም ብሎ እሱ የመጨረሻ አጫዋቻ ነው የሚባለው ካርታ ወይም ደግሞ ዳማ ስትጮት በቆርኪ ልክ እንደዛ ነው አርቲስቶቹን የሚገለገሉባቸው የዘፈንም ሆነ የፊልምን ማለት ነው እነሱ ማስፋፊያ ናቸው ሳያውቁትም አውቀውትም የሚያደርጓሉ አሉና። እንዲህ አይነት ነገሮችን እንማርበታለን ከዚህ ገጠመኝ ስለነበረን ሰዓት ሁሉ የአምለካችን ስም የተመሰገነ ይሁን በሌላ ገጠመኝ እስከምንገናኝ ድረስ በቁጥር አስራ ዘጠኝ ገጠመኝ እስከምንገናኝ ማለት ነው ቸር ወስባት ለእግዚአብሔር ወደ ድርንግል ድድንግል ክቡር ለዘላለሙ አሜን